ሲቀጥል ደግሞ በአሁን ደግሞ በአሁኑ ደግሞ በቅርብ ትናንትና እና ዛሬ ደግሞ የማየው ደግሞ ፋፊኪያ ባሌን ተቀማሁኝ እያለ የታለቃቅሳለች ማለት ነው። የታለቃቅሳለች ሴት ስታለቅስ አይቻታለሁኝ እና በጣም ነው ያዘንኩት ማለት ነው። ወላሂ ለአዚም እኔ ራሱ እንባ ተናነቀኝ ማለት ነው። ምክንያቱም እኔ እንጃ ሲቀጥል ፋፊኪያን በጣም መወዳት ሲቶ በርናት እና ባሏም በጣም ሰከን ረጋ እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግን ወደ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃም የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? የጀማአ እኔ በጣም ደህና ነኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬ የመጣሁበት ነገር ግን በጣም ያስገረመኝና ያስደነቀኝም ቢሆን ያስደነገጠኝም ግራም ያጋባኝ ነገር ይዤ ነው የመጣሁት። እሱ ምንድን ነው? ቲክቶክ ላይ በጣም ታዋቂ የሆነችዋ እየነወጠችው እያነቃነቀችው ያለችዋ አልማዝ ሰሞኑን በተደጋጋሚ ስሟን በሚያጠፋ ሁኔታ ቪዲዮ እየተሰራባት እና እሷ ራሷን ፕራንክ በሚባለው ይሄ በምን ልበላችሁ ባልሆነ ጨዋታ እየገባች ስሟን የሚያጠፋ ነገር እያደረገች ነው ማለት ነው። እሱ ምን መሰላችሁ? ባለፈው ፕራንክ ብለው ከሌላ ከሰው ሚስት ከሰው ባል ጋር አስተኝተው ያ ፕራንክ ነው ኦኬ ፕራንክ ነው ብሏል። ግን ሌሎቹ ሰዎች ግን በቃ አልማዝ በአደባባይ እንዲዚህ በአደባባይ ዚና በአደባባይ ምንትሴ እያሉ ስሟን እያጠፉባት ይገኛሉ ማለት ነው። ሲቀጥል ደግሞ በአሁኑ ደግሞ በቅርብ ትናንትና እና ዛሬ ደግሞ የማየው ደግሞ ፋፊኪያ ባሌን ተቀማሁኝ እያለ የታለቃቅሳለች ማለት ነው። የታለቃቅሳለች ሴት ስታለቅስ አይቻታለሁኝ እና በጣም ነው ያዘንኩት ማለት ነው። ወላሂ ለአዚም እኔ ራሱ እንባ ተናነቀኝ ማለት ነው። ምክንያቱም እኔ እንጃ ሲቀጥል ፋፊኪያን በጣም መወዳት ሲቶ በርናት እና ባሏም በጣም ሰከን ረጋ ያለ ይህን ያረጋል የማይባል ነው። እና በአጭሩ አማርኛ እኔ ያረገዋል ብዬ አልገምትም፣ በፍጹም አያረገውም። እሱ በአፉ ወጥቶ ተናግሯል። አዎ አልማዝን እወዳታለሁ የመጀመሪያ ነው ምናምን ብሎ ተናግሯል። ግን ይሁን እንጂ ለቀልድ ነው ብዬ ነው የማስበው። እርግጠኛ ነኝ ለቀልድ ነው እንጂ ይህንን አያረግም። ሁላችሁም እንደምታውቁት የፋፊኪያ ባል ረጋ ያለ ከድር ማለት ነው። ረጋ ያለ ሰከን ያለ ነው። የካለፈ አይደለም። ይህን ያረገ ተብሎ የሚጠበቅ አይደለም። እና የሰው ማንነት ሳታቡ እንዲዘቶ እሱ መብቷ ነው። ግን ይህ እንደ አስተያየት ልሰጣት ብሞክር ልክ እንደ በፊቷ ዝም ብላ ወታ ብጨፍር ይሻል ነበር እንጂ ሱሪ ለብሳ ስጨፍር ትንሽ ለሰው ያለ እና ትንሽ በዚህ ሰውም እየተነጋገረበት ነው ማለት ነው። እና የሆነ ፕራንክ ማድረግ ከፈለጋችሁ ደግሞ ከእንደዚህ አይነት ነገር ላይ ስም ከሚያጠፋ ነገር ጋር አታያይዙት፣ ራቅ ባለ ነገር አድርጉት። ምክንያቱም የእኛ ሰው እንኳን አይደለም እንጂ እንዲህ እንኳን ፕራንክ ብላችሁ እንኳን እንደዚህ የሆነ መስመር ሰጣችሁት፣ መስመር ሳትሰጡ ደርሶ ዝም ብሎ ያወራል። እና ስማችሁን በሚያስጠብቅ መልኩ ፕራንክ ብትደራረጉ፣ ስማችሁን በሚጠብቅ ስማችሁን በማይነካ መልኩ ስማችሁን በማያጠፋ መልኩ ፕራንክ ብትደራረጉ በጣም ደስ ይለኛል። እና አሁንም ቀልድ ከሆነ የያዛችሁት ፋፊን እያስለቀሳችኋት ነው ማለት ነው። አልማዝ ለአንቺም ጥሩ አይደለም ማለት ነው። እና እኔ ስታለቅስ ትክታክ ላይ ቻት እኔ ማብር ያልቅሻለ ማለት ነው። በጣም ነው ያዘንኩት ወላሂ ላዚም በሆነ ሙዚቃ አርጋ እያለቀሰኝ ማለት ነው። እና እንደ ቀልድ መስሎ የነበረ መጀመር ላይ ግን ስታለቅስ ሳያት አዘንኩኝ። እንዴ ይሄ ነገር እውነት ነው እንዴ ምናምን ብዬ አልኩኝ። ያው ለእሷ እውነት ሊመስላት ይችላል። እኛ ሁላችንም በባሎቻችን ድርድር አናቅምና እንጂ ማለት ነው። እና ባልሽ ፋፊዬ ደግሞ ይሄን አያረግም፣ እኔ ባጭሩ አያረግም ነው የምለው። ያው ለቀልድ ነው ወይም በቃ ፕራንክ ሊያረጉሽ ምናምን ነገር ይሆናል እንጂ ይሄ ነገር እውነት አይደለም ብዬ ነው የማስበው። እንደኔ ግምት ነው።
እንጂ እነሱ እንደተናገሩት እውነት አስመስለው ነው ያወሩት። እውነት አስመስለው ነው አይቻቸዋለሁ፣ ቲክታክ ላይ ማለት ነው። ከድርም ወጥቶ ተናግሯል። ያው ትንሽ ግን እንትን ይላል፣ ይከብዳል። እና ከድር አንተም እንደዚህ ባታረግ በጣም ጥሩ ነው ማለት ነው። እና አታስለቅሷል ልጅቷን ማለት ነው። ጓደኛዬን አታስለቅሱብኝ ማለት ነው። የኔን ፍልቅልቅ ማለት ነው። ፋፊ ስታለቅስ ሳይሆን ስትስቅ ነው የሚያምርባት። ስትስቅ እና ሳቋን አትንፈጓት ማለት ነው። እንደዚህ አይነታችሁን ጨዋታ እንደዚህ የሰው ሞራል የሰውን ሰውን የሚያሳዝን ሰውን የሚያስለቅስ ነገር አትስሩ ማለት ነው። በቃ ይከብዳል ነገሩ። ግን የእኛ ሰው ራሱ ማለት ነው እንደዚህ አይነት ነገር ሲሆን ነው እየገባ የሚያዩ። አሁን ባለፈው ትናንትና አይቻለሁ ከድር 12 ሰዓት ላይ ይሆናል። ልክ በ12 ሰዓቱ ምንም ብዙ እይታ አልነበረውም እንትኑ የሰራው ቪዲዮ ማለት ነው። ፋፊ ደግሞ የለቀቀችው ቪዲዮ በ6 ሰዓት ውስጥ ወደ 600 ምናምን ሰው አይቶታል። እናንተ የእኛ ሰዎች ራሱ የምትፈልጉትና ማየት የምትፈልጉት ነገር እንደዚህ እከሌ ባሏን ቀማያት፣ እከሌ ባሏን ወሰደባት፣ እከሌን አፈቀረባት፣ እከሌን ፈታት፣ እከሌን አገባት። እናንተ እኮ ራሳችሁ ማለት ነው ተከታታዮች ማለት ነው ኮሜንታተሮች ማለት ነው ዩቱብ ተከታታዮች በሙሉ ማለት ነው ሀበሾች ማለት ነው ብዙ ጊዜ እንደዚህ አይነት ነገር ነው የሚያስደስታችሁ። ለዛ ነው ሰው በፕራንክ ሰው በአልጋ ጋር እየተኛች ፕራንክ ያልሆነ ከሌ ተፋታ ከሌን አፈቀርኩኝ እያለ ፕራንክ የሚያረጋችሁ እናንተ እይታ የእናንተ እይታ ለመሳብም ጭምር ነው ማለት ነው። እናንተ የሆነ ሰው አንድ ሰው ቪዲዮ ሰርቶ ከለቀቀ ካላስ ለምን አትከታተሉም? የግድ ከሌ ተጋባ ተፋታ መባል አለበት እንዴ? እውነት እኔ በጣም ነው ያዘንኩት። ፋፊዬን ስታስለቅሷት በጣም ከፍቶኛል። እና ላላህ ብላችሁ አታስለቅሷል ልጅቷን ማለት ነው። እኔ በጣም ነው ያዘንኩት። በዚሁ አጋጣሚ ደግሞ ፋፊዬ ማለት ነው ይህን የውድ በጣም ነው የማወድሽ፣ በጣም ነው የማመሰግንሽ፣ በጣም ነው የማከብርሽ። እና የኔ ፍልቅልቅ ስትፍለቀለቂ ነው የሚያምርብሽ እንጂ አታልቀሽ። ለጠላትሽም ልቅሶን አይስጠው፣ ለጠላትሽም ባልን መቀማት አይስጠው። እና ደግሞ እየቀለዱሽ ነው የሚሆን እንጂ ማወቅ ያለብሽ ነገር ያንቺ ባል ረጋ ያለ ነው፣ ሰከን ያለ ነው፣ እንደ ሌሎች የተክለፈለፈ አይደለም። እና በራሱ አንደበት ወጥቶ ቢናገር እኔ ላምነው አልቻልኩኝም። ምክንያቱም የማይታመንና የማያሳምን ነገር ነው ማለት ነው። ያው አልሜም ጥሩ አይደለም፣ የእውነት ጥሩ አይደለም። በሰው ባል እንደዚህ የፕራንክ ምናምን እያሉ ሲያስደርጉሽ እንደዚህ አይነት ቪዲዮ ለመፈመስም ከሆነ እውነቴን ነው የምልሽ፣ የኛ ሰው እንኳን ሰበብ አግኝቶ እንደውም ስም ያጠፋል፣ ስምሽን ያጠፋዋል፣ ስምሽ ይበጣጠላል። እና ረጋ በሉ፣ ሰከን በሉ። ኮሜንታተሮችም ዩቱበሮችም ቲክታከሮችም ሰከን ባለ መንፈስ ረጋ ባለ መልኩ ብዙ ነገሮች አሉ ፕራንክ የሚደረጉባቸው። እንደዛ አርጉ፣ ግን ከትዳር ጋር ከባል ጋር አታያይዙት። ኦኬ። እና በጣም ያሳዝናል። እኔ እንጃ። እኔ ትናንትና ራሱ ላይ ሁሉ ስከታተለው ነበር። እና ለማንኛውም እኔ እርግጠኛ ሆኜ የምነግራቸው የእውነት የነምላችሁ እውነት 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 ያው ይሄ ነገር እውነት ነው ብዬ አላምንም ማለት ነው። እኔ አላምንም። ያመናችሁ ካላችሁ ኦኬ። ያው ፋፊ አምነሻል መሰለኝ፣ ያለቀሽ ስላየሽ አምነሻል። እና እኔ ወዳት መኝ አንቺን ፕራንክ ለማድረግ ነው። እና ደግሞ ያው የምትይውን ለመስማ ምናምን ነገር ይሆናል እንጂ የልጅ አባትሽ ይሄን አይሰራም። ያረገዋል ወይም ይሰራዋል ብሎ እንኳን ለመገመት በጣም ይከብዳል ማለት ነው። በዛ ላይ እኮ አንቺም ቆንጅዬ ነሽ። ስለዚህ ከአንቺ ምን አቶ ሌላ ቦታ ይሄዳል። እና አትፍሪ በዚህ ነገር ማለት ነው። እና ወንዶችዬ ደግሞ ማለት ነው ብዙ ጊዜ በአልማዝ ስትጣሉ ስትቃጩ ምናምን እናያለን። የቅናት እንዳይመስልብኝና ማለት ነው። ለምንድን ነው ግን ቲክቶከር ላይ የምትታየው አልማዝ ብቻ ናት እንዴ? አልማዝ ሁላችንም እንኳን ወንዶቹ ሴቶች የምንወዳታለን። ግን እንደዚህ ደግሞ አትጣሉባት። ያሚጣላባት ያሚውደዳት ያሚያፍቅራት እሷ እኮ መሆን የምትችለው ለአንድ ሰው ብቻ ነው አይደል እንዴ? አንድ ሰው ብቻ ነው ሊያገባትም የሚችለው ሊይዛትም የሚችለው ሊያገኛትም የሚችለው። ሰከን በሉ ሁላችሁም፣ የአጥንታችሁን ክፍል ልፈልጉ ይገባል። ተረጋጉ እንዴ! አረ ተረጋጉ። እና ልጅቷንም አታጨናንቋት። ገባችሁ? እሷ ራሱ ያም ያም ሲላት እንደው ማንጋ ልውደቅ ብላ መውደቂያ የሚያሳስባት ይመስለኛል። እኔ አንዳንዴ ሳስበው ማለት ነው። ያም ተነስቶ አልሜ፣ ያም ተነስቶ አልሜ፣ ያም ተነስቶ አልሜ። ዴ ረጋ በሉ ተረጋጉ።
እና ደግሞ ማለት ነው የፋፊ ባል ማለት ነው እንደምትሰራው ስራ ቀልድ ከሆነ ማለት ነው ቀልድም እንደሚሆን ነው እኔም እርግጠኛ ሆኜ የሚይዘው ማለት ነው። አልማዝን አደባባይ ላይ ወጥታ አልማዝን ወድጃታለሁ፣ እናንተ ምን አገባችሁ፣ እናንተ አይመለከታችሁም እንዳልከ ኮሜንታተሮችን፣ ሌሎች ተከታታዮችን በሙሉ ማለት ነው እንደዛ በተናገርክበት አፍ ደግሞ ወጠ ፋፊኪያን ይቅርታ እንድጠይቃት እፈልጋለሁ። እኔ ደስ ይለኛል ቅርታ አደባባይ ላይ ወጥተ ይህን ስራ ስለሰራው ይህን ቀልድ ስለቀለርኩኝ ወይም እውነት እርግጠኛ ነኝ። እውነት አይሆንም፣ አንተ እኮ እውነት ነው ብለን የተናገርከው ግን እውነት እንደማይሆን እርግጠኛ ነኝ እኔ። እና በቃ በአደባባይ ላይ እንዳስለቀስካ ማለት ነው በአደባባይ ላይ እንቧ እንድጠርግላት እፈልጋለሁኝ። በቃ ይቅርታ እንድትላት እፈልጋለሁኝ። አልማዝም እንደዛ በጣም ስህተት ነው። ገባቸው? እውነት እንኳ ከሆነ በጣም ስህተት ነው የምታረጉን ነገር ማለት ነው። ደግሞ እውነት እንደማይሆን ነው የማስበው። እና ይቅርታ ጠይቋት፣ ልጅቷን አታስለቅሷት። ጓደኛዬ ናት፣ ስታለቅስ እኔም ያመኛል ይሰማኛል። እኔ ጓደኛዬ ናት ስላችሁ እንዲህ በአካል አግኝቻ ምናምን አይደለም፣ ግን ከበፊትም ጀምሬ ዩቱብ ላይ ይከታተላቸዋለሁ። በቃ ደስ ትለኛል፣ ቲክታክ ላይ ይከታተላታለሁ ምናምን ነገር በቃ በዛ ነው ጓደኛዬ ምራት እንጂ በአካል አግኝቻት ምናምን አለም። የሰዎች ደግሞ ስለተገናኘ ስላልተገናኘ አይደለም፣ ጓደኛ ከሆነ ከሆነ ነው በቃ። እና ይቅርታ ጠይቅልኝ፣ አልማዝም ይቅርታ ጠይቂ፣ አንተም ይቅርታ ጠይቃት። በቃ ማየት እፈልጋለሁ፣ ይቅርታ ስትጠየቅ ባለቀሰችበት ካሜራ ስትስቅበት ማየት እፈልጋለሁ። እኔ አንጀቴ ነው በቃ የተላወሰ ማለት ነው እያለቀሰ ሳያት። ተረጋጉ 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 ተረጋጉ። እና አልምዬ ማለት ነው አንቺም ፈታ በይ ጨፈሪ እዚህ ላይ ምናምን፣ ግን እንደዚህ አይነት ፕራንክ አታርጉ። ሰው አልጋ ምናምን ለአንቺ ራሱ ጥሩ ስላልሆነ ነው። እና ደግሞ ከድርጋ የምታረጉትን ነገር ይቅርታ ጠይቁ አደባባይ ለወጣችሁ። እኔ በጣም ነው የተቀየምኩት። ቀልድ ቢሆን እንኳ በጣም ተቀይሜያለሁ። ያኔ ከፍቶኛል፣ ምክንያቱም ልጅቷ እዛ እያለቀሰኝ እናንተ ቀልድ ብላችሁ ስትይዙ፣ ባለፈው የምታውቀው ከሆነ ፋፊ ማኛ እና ኩራዝ ቲዩብ ማለት ነው የፋፊ ማኛን ባላገባ ነው ብላ እንደዚህ ፕራንክ ነው ብለው እስከ ብዙ ቀን ሲጨቃጨቁበት ነበረ። ይሄ ነገር ካስታውስ ተሆነ በጣም ብዙ ቀን ገባችሁ። እና በስተመጨረሻ ፕራንክ ነው ተባለ። በአንዴ በሁለት በጣም ብዙ ቪዲዮ ተመላልሰዋል። ፋፊ ማኛ እያለቀሰች ምናምን ነገር እኔ ስታለቅስ ወላሂ አብሬ እየከፋኝ ምስኪን እያልኩኝ በቃ አብሬ እያለቀስኩኝ እንደው በቃ በጣም አዝኜ መጨረሻ ላይ ምን ቢሆን ምንድን ነው እያሾፉባት ነው አሉ፣ እየቀለዱባት ነው አሉ። ዴ ሰውን በማስለቀስ ቀልድ አለ እንዴ? እና ሰውን በማስለቀስ ቀልድ የለም። አትቀልዱ በቀልድ ወላሂ ላዚም። ያቺ እኔ በጣም ነው ያዘንኩኝ። ፋፊ ማኛን የምታቋ ካላችሁ ብዙዎቻችሁ ታቋታላችሁ። ኢትዮበራት እና ትታወቃለች፣ በጣም የምትታወቀው እና እንደዛ ስታለቅስ ነበረ የእሷና የባሏን ቪዲዮ እንደውም ዩቱብ ላይ ያልተለቀቀ ቪዲዮ የቆየ ቪዲዮ እየመጣች እየለቀቀች ምናምን በጣም አዝና ማለት ነው እያለቀሰኝ። ከዛ ከስንት ጊዜ በኋላ ነው ይሄ ቀለድን ነው ፕራንክ ነው ብለው አወጡላት። ልጅቷ ካለቀሰች በኋላ እኛ ሴቶች ማለት ነው አንደኛ የሰው ቤት እየጠበሰን ነው እንኳን ሁለተኛ እንደዚህ አይነት ፕራንክ ተደርገን አዘኑልን። እንተዛዘን፣ የእውነት እንተዛዘን ወንዶችም ማለት ነው። እና እንደዚህ አይነት የሚያስለቅስ የሚያሳዝን ፕራንክ አታድርጉ፣ ወላሂ ጥሩ አይደለም። እንደዚህ ተደርጎ የተፈመስ ነው በዚህ መንገድ የተፈመስ ነው በዚህ መንገድ የመጣ ገንዘብ ወላሂ ገደል ይግባ። እርግጠኛ ነኝ ይሄ ለሌላ ነገር ያኔ የሰውን እይታ ለመሳብ ሊሆን ይችላል። እና የእኛ ሰዎች ደግሞ አትጥመሙ። በቃ ቪዲዮ ከተለቀቀላችሁ እዩላችሁ ማየት ከፈለጋችሁ። ለነገር ፍለጋ እንደዚህ አይነት ቪዲዮ ሲለቀቅ ሩጣችሁ ትሄዳላችሁ። ለዛ ነው እነሱ አንዱን እያስለቀሱ የሆነ ነገር የሚያገኙ በምላሹ የሆነ ነገር የሚፈልጉት። እና አታስለቅሱ ሰው። ለማንኛውም ፋፊዬ በአደባባይ ይቅርታ ትጠየቅልኝ ስትስቅ ማየት እፈልጋለሁ እሷን። አልማዝም ይቅርታ ጠይቂ፣ ከድርም ወጥተ ይቅርታ ጠይቂ። ሚስትህን የልጅ እናትህን ፋፊን አደባባይ ወጥተ ይቅርታ ጠይቃት። ለዛሬ የመጣሁበት እዚህ ላይ ጨርሳለሁ። የቻናሌ ቤተሰቦች እስካሁን ስላዳመጣችሁኝ ውድ ተከታታዮች ከልብ አመሰግናለሁኝ። አስተያየት ጻፉላቸው ማለት ነው በኮሜንት። እስኪ እንደኔ የምትደግፉ እንደኔ
ይቅርታ ትጠይቀ የምትሉ ኮሜንት ላይ ጻፉ ማለት ነው። ጻፉ ወይም በእነሱ ቻናል እየገባችሁ እሚዬ ቪዲዮ እየለቀቁ አይደል እንዴ? እየገባችሁ አስተያየታችሁን ጻፉላቸው። እንደኔ ልክ እኔን እንደምፈልገው ፋፊን ወጥተው በአደባባይ ይቅርታ ይጠይቋት። ባለቀሰችበት አፏ ባለቀሰችበት አይኗ በቃ እንድትስቅልኝ ይፈልጋለሁ። የኔ ፍልቅልቅ ስትፍለቀለቅልኝ ማየት ይፈልጋለሁ ማለት ነው። የሰው ልጅ ሲያለቅስ ሳየው በጣም ያመኛል። ሲስቁ ነው ሲስቁም አብሬ ይስቃለሁኝ። ወላሂ እና አታስለቅሷል ልጅቷን ማለት ነው። የመቀለጃው ጊዜ አይደለም። እኛ የራሳችን ያለብን ምሻክል ይበቃናል። እንኳን አይደለም እንጂ ደግሞ ተጨምሮልን እና ፕሊስ ፕሊስ። ግን በዚህ ዓለም ከባዱ ነገር ምንድን ነው? ከባዱ ነገር አንድ ሴት ባልሽን ወደድኩት ካለችን በጣም እና በጣም የሚያመውና የሚያቆስለው ነገር አንድ ሴት ወታ ባልሽን ወድጀዋለሁ ወይም ባልሽን አፍቅሬዋለሁ ስትለን በጣም ያመናል። ወልጅሽን ወድጀዋለሁ፣ አባትሽን ወድጀዋለሁ፣ አባትሽን እንደዚህ ምናምን ነገር ሌላ ነገር ብትለን አያመንም። ገባችሁ? ግን ባላችንን ስትለን በጣም ያመናል እና ያማል። የሚያምን ነገር አትስሩ። በራሳችሁ ላይ የማፈልጉትን ነገር በሰው ላይ እንዲሆን አትፈልጉ። ገባችሁ አይደለ? አሁን አንተስ ብትሆን ማለት ነው፣ ከድር አንድ ወንድ መጥቶ ሚስትህን ወድጃታለሁ ብሎ በአደባባይ ቢጠይቅህ፣ በአደባባይ ቪዲዮ ቢሰራ አፍቅሬያታለሁ ምናምን እያለ እሷም አዎ ወድጃዋለሁ ምናምን ብላ ብትሰራ ስሜቱ እንዴት እንደሆነ ተረድተዋል። እርግጠኛ ልግደለው ነው የምትለው። እሷም እንደዚህ አይነት ስሜት ይሰማታል። እናንተ ጋር አንተ ጋር ያለው ስሜት እሷም ጋር ይኖራል። ገባችሁ አይደለ? አሁን እሷ እስኪ እንደው ምሳሌ ራስን በሷ ቦታ አድርገህ እየው። አንድ ታዋቂ ቲክቶከርን በለው ዩቲዩበርን በለው እንዳልማዝ የታወቀን በለው ወጥቶ ሚስትህን እንደዚህ ብያታለሁ፣ ሚስትህን ሳይሆን ካፍዬ ወድጄሻለሁኝ ምናምን ነገር እያለ ልክ እንደናንተ እናንተ እንዳልማዝ እንደምትሰሩት ቪዲዮ ቢሰራባችሁ፣ እሷ ቢሰሩ ሁለታቸው ምን እንደሚሰማ አውቀዋል። እህልና ውሃ መመበላ አይመስለኝም። አይገርምም? ሌላ ይቅርና እና ይህን ቀልዳችሁን አቁሙ። እስካሁን ስላዳመጣችሁ አመሰግናለሁ። ሰላም ቆዩልኝ። በሌላ ቪዲዮ እስክንገናኝ ቻው ቻው። አልሜና የፋፊኪያ ባል ከድር ወጥታችሁ ፋፊኪያ ይቅርታ ጠይቁልኝ፣ ይቅርታ ጠይቁልኝ፣ ይቅርታ ጠይቁልኝ። ቻው።